በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የወላዲት አምላክ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ ወደደንና ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? ቸርነቱ የማያልቅበት የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንኳንም ለጌታችን ለኢየሱስ ክርስቶስ በዓለ ልደት አደረሳችሁ አደረሰን። ይህ ቀን እንደሚታወቀው ዓለም ከወደቀበት ይድን ዘንድ ከሰማየ ሰማያት የወረደበት ከእናታችን ከቅድስት ድንግል ማርያም የተወለደበት የመዳን ቀን የተጀመረበት ታላቅ ቀን ነውና ለዚህን ቀን ለዚች ሰዓት ስላደረሰን ክብርና ምስጋና ይድረሰው እያልን እነሆ ስለ ልደቱ አጠር ያለ ለሕዝበ ክርስቲያኖቹ ለማድረስ እግዚአብሔር ይፈቅድልን እግዚአብሔርን ቃል እናያለን። እግዚአብሔር ከሁላችን ጋር ይሁን፣ አሜን። የማቴዎስ ወንጌል ምዕራፍ 2:1 ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አገኙት፣ ወድቀውም ሰገዱለት። ሳጥናቸውን ከፍተው እጅ መንሻ ወርቅ፣ ዕጣን፣ ከርቤ አቀረቡለት። ልዑል እግዚአብሔር ፈቃዱ ሆኖ አንድ ልጁን እግዚአብሔር ወልድ የዓለምን ሕዝብ ለማዳን ከኃጢአት መንገድ ወደ ጽድቅ መንገድ ለመምራትና ከጥፋት ከሞት ወደ ሕይወት ለመውሰድ ከሰማየ ሰማያት መውረዱን ከቅድስት ድንግል ማርያም መወለዱን የምንዘክርበት የምናከብርበት ወቅት ነው። መሲህ እግዚአብሔር ወልድ ወደዚህ ዓለም መጥቶ የሰውን ዘር ሁሉ እንደሚያድን ከብዙ ኃጢአት አስቀድሞ ነቢያት ትንቢት ተናግረዋል። ከክርስቶስ ልደት በፊት በ850 ዓመት ላይ የነበረው ታላቁ ነቢይ ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወለ ወትሰምዮ ስሞ አማኑኤል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች እንዳለ ትንቢተ ኢሳይያስ ምዕራፍ 7:14 በማለት ስለ ጌታ መወለድ ግልጥልጥ አድርጎ ትንቢት ተናግሯል። እንዲሁም ይሁም ነቢይ በሌላ ቦታ ሕፃን ተወለደ ወልድ ተውበለነ ወቀደምት ኮነ ዲበ መትከፍቱ ወትሰምዮ ስሞ አብይ ምክር አበ ዓለም ወመላከ ሰላም። ሕፃን ተወልዷልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የዘላለም አለቃ ተብሎ ይጠራል ብሎ እንደተናገረ በዕለቱ ከምስራቅ ከሳባና ከአረባ አገር የመጡ የስነ ፈላስፋ ወይም ከዋክብት ተማራማሪዎች የነበሩ ሶስት ነገስታት፣ አንድ የዓለም ገዥ ወይም የዓለም አዳኝ በእስራኤል ምድር የሚወለድ መሆኑን የሚገልጥ ኮከብ በእግዚአብሔር ጥበብ ተገልጦላቸው ለተወለደው የዓለም ንጉሥና የዓለም አዳኝ ለመስገድና እጅ መንሻ ለማቅረብ ወደ እስራኤል ምድር ተጓዙ። ከእነዚህ ነገሥታት ሰብአ ሰገል ወይም የጥበብ ሰዎች ተብለው ይታወቃሉ። ነገሥተ ሳባ ወአረብ ጋዳ ያመጹ ወይሰግዳሎቱ ሁሎሙ ነገሥተ ምድር መዝሙረኛው ዳዊት። የሳባ የአረብ ነገሥታት እጅ መንሻ ያቀርባሉ። የምድር ነገሥታትም ሁሉ
ይሰግዳሉ ብሎ በመዝሙር 71 ቁጥር 72 በማለት ነቢያት በዳዊት የተሰማውን የተነበየውን ተናግረዋል፣ ትንቢት አሰምተዋል። እንደዚህ የጥበብ ሰዎች ወይም ሰብአ ሰገል ለተወለደው የዓለም ንጉሥ ክርስቶስ ወርቅ፣ ዕጣንና ከርቤ ገብረዋል። ከሦስት የጥበብ ሰዎች መካከል አንዱ ከሳባ የመጣው የኢትዮጵያ ንጉሥ እንደሆነ የተለያዩ የታሪክ ምሁራንና መጻሕፍት ይናገራሉ። ከተነበበው ትምህርት ወይም ከተሰማው የእግዚአብሔር ቃል ለዚህ የሥነ ልቦና ወይም የሥነ ፈላስፋ የከዋክብት ተመራማሪዎች ነገሥታት በእግዚአብሔር ፍቃድ ሕፃኑ ክርስቶስ የተወለደበትን ቦታ የሚያመለክት ኮከብ ተገልጦላቸው የሚሄዱበትን መንገድ ይመራቸው ነበር። ሆኖም ኢየሩሳሌም አካባቢ ሲደርሱ ኮከቡ ጠፋባቸው። እነሱም የተወለደው ሕፃን ንጉሥ ሊወለድ የሚገባው በቤተ መንግሥት አካባቢ ስለመሰላቸው በቀጥታ የሀገሩ መናገሻ ከተማ ወደ ሆነችው ወደ ኢየሩሳሌም ሂደው ኮከቡን ከምስራቅ አይተን ልንሰግድለት መጥተናልና የተወለደው የአይሁድ ንጉሥ የት ነው አሉ። የት ነው እያሉ ይጠይቁ ጀመር። የተወለደው የአይሁድ ንጉሥ የሚባል ወሬ ሲሰማ ሕዝቡ ሁሉ ደነገጠ። ምክንያቱም ሌላ ንጉሥ ሲነሳ የነበረው ንጉሥ ገድሎና በሮቹንም ሁሉ አጥፍቶ ነው የሚነግሰው የነበር። ስለዚህ የኢየሩሳሌም ሕዝብ ጦርነት ተነስቶ በሀገሩ ላይ ሰላም ይጠፋል ብለው እጅግ ደነገጡ። የአይሁድ ንጉሥ የነበረው ትልቁ ሄሮድስም የተወለደው የአይሁድ ንጉሥ የሚለውን ቃል በሰማ ጊዜ እሱም እጅግ ደነገጠ። ስለዚህም ንጉሥ ሄሮድስ የካህናት አለቆችና የቤተ መቅደስ ምሁራንን አስጠርቶ ክርስቶስ መሲህ በየት ይወለዳል ሲል ጠየቃቸው። እነሱም የነቢያትን መጻሕፍት ከመረመሩ በኋላ ክርስቶስ መሲህ የሚወለደው በቤተልሔም መሆኑን ነገሩት። ንጉሡም ሄሮድስ ሰብአ ሰገል በስውር አስጠርቶ ኮከቡ የታየበትን ዘመን ከተረዳ በኋላ መሲህ የሚወለደው ቤተልሔም መሆኑን ነገራቸው። ወደዚያ ሂደው ስለ ሕፃኑ በጥንቃቄ እንዲመረምሩና ያገኙትም እንደሆነ እርሱም ሂዶ ይሰግድለት ዘንድ ተመልሰው እንዲነግሩት በዘዴ በመጠየቅ ወደ ኢየሩሳሌም ላካቸው። በዚያን ጊዜ የእስራኤል ሀገር የሮም ንጉሠ ነገሥት መንግሥት ቅኝ ግዛት ከነበረች ትልቁ ሄሮድስም የአይሁድ ንጉሥ ተብሎ የተሾመው በሮም ንጉሠ ነገሥት ነበር። ታዲያ ንጉሡ ሄሮድስ ከሰብአ ሰገል ላይ የአይሁድ ንጉሥ መወለዱን ሲሰማ የራሱን ግዛትና የመላውን የሮም ንጉሠ ነገሥት ግዛት የሚቀናውን ንጉሥ የተነሳ መስሎት ነበር። ስለዚህ ንጉሥ ሄሮድስ እሰግድለት ዘንድ ንገሩኝ ብሎ ለሰብአ ሰገል የተናገረውን ሕፃኑን ኢየሱስን ገና በሕፃንነቱ ለመቅጠፍና ለመግደል በልቡ አስቦ ውሳኔ አድርጎ ነበር። ሰብአ ሰገልም ከንጉሥ ዘንድ ወጥተው ወደ ኢየሩሳሌም ወደ ቤተልሔም በመሄድ ላይ ሳሉ በፊት ያዩትና ይመራቸው የነበረው ኮከብ ተገለጸላቸው፣ ይመራቸውም ጀመር።
فكبوم الجمر راتشو بيتا لهم هسانو يسوس ودا نبرا بسفرا ودا تولد بتعدرساتشو سلاسة قلم لا تولدو هسان كريستوس الجمنشا ورق اتان كاربية አቀረቡለት ካቀረቡለት በኋላ ወደ ሀገራቸው ለመመለስ ሲዘጋጁ የእግዚአብሔር መልአክ ቅዱስ ገብርኤል ሰላሰገል ወደ ንጉስ ወደ ሄሮድስ ተመልሰው እንዳይሄዱ በእራይ ስለነገራቸው በሌላ መንገድ ወደ ሀገራቸው ተመልሰው ሄዱ። ሰላሰገል የጥበብ ሰዎች አይሁድ ሳይሆን አረመኔዎች አይሁዳውያን ሳይባሉ አረመኔዎች ተብለው ከመጠሩት ከአይዛ ወገኖች ነበሩ። ይህ የሚያመለክተው ጌታ ኢየሱስ ክርስቶስ ከሰማይ ሰማያት የወረደውና ከመቤታችን ከቅድስት ድንግል ማርያም የተወለደው እስራኤልን ብቻ ሳይሆን ዓለምን በሙሉ ለማዳን መሆኑ ነው። ሄሮድስም ሰባሰገል ህፃኑ ኢየሱስ ያለበትን ቦታ ሳይነግሩት ተመልሰው ወደ ሀገራቸው በመሄዳቸው እጅግ ተናዶ በዚህ ምክንያት ሄሮድስ ወታደሮችን ወደ ቤተልሔምና ወደ አካባቢዋ ወታደሮች ልኮ ሁለት አመትና ከዚያም በታች የሆናቸውን ህፃናት ወንዶች አስገደለ። ህፃናቱ እንዴት ተሰበሰቡ ወይም ደሞ እንዴት እንደሚሰበሰቡ ለሚለው ጥያቄ አንዳንድ ሊቃውንት ሲናገሩ ወንዶች ህፃናት ለሃገር ስለሚጠቅሙ ለወተትና ለማር መግዣ ገንዘብ ለወላጆቻቸው ወይም ላሳደጉቻቸው ይሰጣል። በተጨማሪም ለወዳጆቻቸው እረስት ጉልት ይሰጣል የሚል አዋጅ አስነግሮ ስለነበረ ይህን ለማግኘት ነበር ወላጆች ልጆቻቸውን ይዘው የተሰበሰቡት። ልጆች የላቸው ደግሞ ከአንድ በላይ ካሏቸው ህፃናቶች እየተዋሱ ይዘው ቀርበዋል። የተፈጁት ህፃናት እጅግ ብዙ ከመሆናቸው የተነሳ ቁጥራቸው በውል አይታወቅም። አንዳንድ የጥንት የአበው መጻሕፍት ቁጥሩን ወደ 144,000 እንደሚደርስ ይጽፋሉ፣ ይናገራሉ፣ ያስረዳሉ። ስለዚህ በዚህ ባልተጠበቀ አደጋ ህፃኖቻቸው በግፍ በመጨፍጨፋቸው የብዙዎች እናቶችም በከንቱ ፈሰሰ። ንጉስ ሄሮድስ እነዚያን ህፃናት ያስገደለው ህፃኑ ኢየሱስ ክርስቶስ ከነሱ መካከል ሳይሆን አይቀርም በማለት እሱን ለመግደል ነበር። ሆኖም ጌታን የመግደል እቅድ ሄሮድስን ለሄሮድስም አልተሳካለትም። የእግዚአብሔር መልአክ ለዮሴፍ በህልም ተገልጦለት ሄሮድስ ህፃኑን ለመግደል ስለሚፈልግ ተነሳና ህፃኑን ከናቱ ጋር ይዘህ ወደ ግብጽ ሽሽ ብሎ ስላዘዘው ወደ ግብጽ እንደተወለደ ሽሽቱን መጀመር ያዘ። መቤታችን ቅድስት ድንግል ማርያምና ልጇ ህፃኑ ኢየሱስ ከተከታዮቻቸው ከዮሴፍና ከሰሎሜ ጋራ ከሄሮድስ ሸሽተው ወደ ግብጽ ለስደት ሄዱ። በመንገድ ላይ ብዙ ችግር እንደደረሰባቸው ይታመናል። ስለ ድንግል የሚናገረው ከኦሪት ወንጌላውያን አንዱ ወንጌላዊ ማቴዎስ በመንገድ ላይም ሆነ በምድረ ግብጽ ላይ ለደረሰባቸው ችግርና እንግልት ምንም ዝርዝር አይሰጥም።
ሆኖም አንዳንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መተርጉማን የትርጓሜ መጻሕፍት መምህራን እና የቤተ ክርስቲያን ስንክሳር የታሪክ መጻሕፍት ሌሎችም ብዙ ችግርና ስቃይ እንደደረሰባቸው ይናገራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ መላእክት ከሰማይ ወርደው ስብሐት ለእግዚአብሔር በሰማያት ወሰላም በምስምረቱ ለሰብ ክብር ለእግዚአብሔር በሰማያት ይሁን ሰላምም በምድር ለሰው ልጅም በጎ ፍቃድ በማለት አመስግነውታል። ረኞቹም መላእክት በነገሯቸው መሰረት ወደ ኢየሩሳሌም ወደ ቤተልሔም ሂደው ለሕፃኑ ለኢየሱስ ክብር ምስጋና በማቅረብና በመስገድ አመሰገኑት። በዚህ ላይ እንደተመለከትነው ሰባ ሰገል የጥበብ ሰዎች ከሩቅ አገር ከምስራቅ ወደ ቤተልሔም መጥተው ለሕፃኑ ለኢየሱስ ሰገዱለት። እጅ መንሻም ወርቅ፣ ዕጣን፣ ከርቤ አቅርበውለታል፣ ገብረውለታል። እንግዲህ እኛስ ለተወለደው ክርስቶስ ምን እጅ መንሻ ነው የምናቀርበው? እኛ እንደ ሰባ ሰገል ወደ ቤተልሔም መሄድ እንችል ይሆን? ነገር ግን ይቺ ያለንባት ዓለም የክርስቶስ ቤተልሔም ናት። በኢትዮጵያ እያንዳንዳችን ቤተ ክርስቲያን በቤተልሔም እንዳለው እንዲሁም ክርስቶስ በሁሉም ቦታ አለ፣ ከዚህም በመካከላችን ይገኛል። ስለዚህም እንደዚሁ በእርሱ እንሰግራለን፣ ለእርሱም እንገዛለን፣ እርሱም እናመሰግናለን። ነገር ግን እንደ ሰባ ሰገል ወርቅ ሳይኖረን ወይም ወርቅ ላይኖረን ይችላል። ሆኖም ያለንን 5 ሳንቲም ቢሆን ለቤተ ክርስቲያን መስጠት እንደሚገባን ብዙ ወርቅ እንደተሰጠ በወቅቱ ያስረዳል። ሰባ ሰገል ባዶ እጃቸውን አልነበረም ወደ ቤተልሔም የሄዱት። እኛም ወደ ቤተ ክርስቲያን ስንሄድ ባዶ እጃችን መሄድ አይገባም። ጧፉን፣ ዘቢቡን፣ ዕጣኑን ወይም 5 ሳንቲም ቢሆን ይዘን መምጣት እንዳለብን ያስረዳል። ጌታ ታዲያ እንደ ብዙ ገንዘብ አድርጎ በመቀበል በረከትን ያበዛልናል። በስመ አብ ወወልድ ለጌታ ሊሰግዱ ወደ ኢየሩሳሌም የሄዱት እረኞች ልጆች ጭምር ነበሩ። እኛም ፈጣሪያችን ለማመስገንና ለማስቀደስ ወደ ቤተ ክርስቲያን ስንመጣ ልጆቻችን ይዘን መምጣት እንዳለብን ያስረዳል። ቤተ ክርስቲያን መምጣት እነሱም እኮ እግዚአብሔር በረከት ያስፈልጋቸዋል በማለት እግዚአብሔር ወደ ቤተ ክርስቲያን ልጆቻችን እንድንወስድ ይነግረናል። ክርስቲያኖችም መጥተው ተባርከው ጠበል ጠጥተው ሲሄዱ ለወደፊት ኑሯቸው፣ ለሕይወታቸው፣ እንዲሁም ለትምህርቶቻቸው፣ ለወደፊት ስራቸው እጅግ በጣም ይጠቅማቸዋል። ሕፃናትን ተዋቸው፣ ወደ እኔም ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉት ነውና ሲል አስተምሯልና ኢትዮጵያዊ እንግዲህ ሉል እግዚአብሔር የልደቱን በረከት ጸጋውን ረድኤቱንና ቸርነቱን ያሳድርብን። አሜን። ቅድስት ቤተ ክርስቲያንን ከፍ ከፍ ያድርግልን። መልካም የልደት በዓል ለኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በሙሉ።
አሜን። በፈጣሪያችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እግዚአብሔር በቸርነቱና በምሕረቱ ጠብቆ እስከዚች ሰዓት ያደረሰን ስሙ የተመሰገነ ይሁን። እናታችን ወላዲተ አምላክ የድነታችን መድኃኒት ወይም ደግሞ የድነታችን ምክንያት የሆነችው ለመዳን የተሰጠን በሕይወት ለመኖር የተሰጠችን በሰላም ለመኖር የተሰጠችን ከኃጢአት ቀንበር ነፃ እንድንወጣ የተሰጠችን ድንግል ቅድስት ማርያም ክብርና ምስጋና ይድረሳት። ጻድቃን ጸሎታችን ተቀብለው በጸሎታቸው እንዲያስምሩን መላእክት ዘወትር እኛን ለመርዳት 24 ሰዓት እየተመላለሱ የሚጠብቁን የሚያገለግሉን እንዳንወድቅ ወድቅን እንዳንሰበር ክንፋቸውን በመዘርጋት ከክፉ ነገር ሁሉ የሚጠብቁን ሐዋርያት ነው። እኛ ባሁን የምንመራበትን የሃይማኖት ፍሬ እንድናፈራ መንገድ የጠረጉልን በአጠቃላይ የእግዚአብሔር አገልጋይ የሆኑት ሁሉ ክብርና ምስጋና ይድረሳቸው፣ በረከታቸው ይደርብን። ሕፃኑን ከእናቱ ከማርያም ጋር አዩት። የማቴዎስ ወንጌል ምዕራፍ 2 ቁጥር 12 እግዚአብሔር አምላካችን እነሆ ስሙን ጠርተን ክብሩን ወርሰን እንድንኖር ከሰማይ ሰማያት የወረደበት ከቀደመው ከተነጠቅነው ክብር እንድንመለስ የድነት ስራ የተጀመረበት ነው። ልደት ስናስብ ወደ አዳም ይወስደናል፣ መጨረሻው ደግሞ ሞቶ መነሳትን ይወስደናል። ልደት ምንድን ነው? ልደት ከየት መጣ ብለን ስንጠይቅ እነሆ ልደት ማለት ያልነበረ የሚኖር ወይም ደግሞ የተወለደበትን ቀን በዓመቱ የማስታወስ የማዘከር የማሳሰብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዓለም በፊት የነበረ እስከ ዓለምም የሚኖር ከዓለም መጨረሻም የሚኖር ነው። ነገር ግን በጠባብ ድረት ተወስኖ የኔና የእናንተን ሥጋ ለብሶ እነሆ አዳምን ከወደቀበት ያድነው ዘንድ ወዶ ሰው ሆነ። አምላክ ሰው ሆነ፣ ሰው አምላክ ሆነ። ስለዚህ ለአዳም በገባለት ቃል ኪዳን መሰረት እነሆ ይህን የምናከብረው ሳምንት ዘመነ ልደት ይባላል። እነሆ ጌታችን ኢየሱስ ክርስቶስ ዘመነ ልደት ወይም ከሰማይ ሰማያት ሲወርድ ከቅድስት ድንግል ማርያም ሲወለድ የተወለደበት ዋናው ነጥቡ አንደኛ ዓለምን ለማዳን ሲሆን፣ ሁለተኛ ደግሞ ያወላለዱና እነሆ እኔና እናንተ ዝቅ አድርገን በምናየው ቦታ ተወልዷል። ለምንድን ነው ትልቅ ቤት ያልተወለደ? የሚሞቅ ቤት ለምንድን ነው ያልተወለደው? ወይስ ደግሞ ንጹሕ በሆነ ቦታ ለምንድን ነው ያልተወለደው ብለን ስንጠይቅ እነሆ ወደ ጥምቀቱ ይወስደናል። ጥምቀት የተጠመቀው በውሃ ነው። በሌላ ሰው በሰራው በኬሚካል በአማረ በሚጣፍጥ አይደለም። ለምን? ያን የሚያገኘው የተወሰነ ሰው ስለሆነ። በተመሳሳይም ደግሞ ከጥምቀቱ ይህን ከተረዳ በልደቱ ደግሞ ማንኛውም ሰው ማንኛውም በኑሮ ዝቅ ያለ ሰው በሚያገኘው ቦታ በማይከብደው ቦታ በግርግም ተወለደ። ራሱን ዝቅ አድርጎ እነሆ ትንቢቱ ይፈጸም ዘንድ ትሕትናን ለማስተማር ሁላችንም በትሕትና እንኖር ዘንድ ራሱን ዝቅ አድርጎ በግርግም ተወለደ ነው የሚለው። ለምንድን ነው በዚህ ቦታ የተወለደው የሚል ጥያቄ ካለ ሁላችንም ቤት ብናጣ በግርግም መወለድ እንደምንችል እናም ደግሞ
እነሆ ንጉሱ በወቅቱ የነበረው ናቡከደነጾር አገሩን በቁጥጥር ስር አውሎ ነበርና እነሆ እሱ ሙቶ ተሰቅሎ ነውና የሚሞተው በልጅነቱ እንዳይገለው ስለፈለገ ነው። ናሁ ድንግል ትጸንስ ወትወልድ ወለ ወትሰምዮ ስሞ አማኑኤል። እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ተብሎ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ተጽፏል። ይህን የተጻፈውን ለመግለጽ በስራ ለመተርጎም ተወለደ። ክብርና ምስጋና ለእርሱ ይሁን። አዎ ታዲያ ጌታችን ኢየሱስ ክርስቶስ ሲወለድ ብዙ ነገስታት፣ የሳባ ነገስታት፣ ፈላስፋዎች፣ ተመራማሪዎች በቦታው ተገኝተው የኢየሱስ ክርስቶስን መወለድ ለዓለም ለማስረዳት ለማስተማር ደክመዋል። ጌታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም በግርግም ተወልዶ አዩት ነው የሚለው ማቴዎስ ሕፃኑን ከእናቱ ከማርያም ጋር። ዛሬ መናፍቃን ይህን የመጽሐፍ ቅዱስ የት እንደሚጥሉት ይህን መጽሐፍ ቅዱስ ለማንበብ አይናቸው የተጋረደ ለምን እንደሆነ ባይገባንም መጽሐፍ ቅዱስ ግን ሕፃኑን ኢየሱስን ከእናቱ ከማርያም ጋር አገኙት፣ ወርደውም ሰገዱለት። ከሰገዱ በኋላ ወርቅ፣ ዕጣን፣ ከርቤ አቀረቡለት ነው የሚለው። ዛሬ እኛ ቤተ ክርስቲያን ሄደን ጧፉን፣ ዘቢቡን፣ ዕጣኑን እንደምንሰጠው ከእነሱ የተማርነውን እኮ ነው፣ ከሰብአ ሰገል የተማርነውን ነው የምናደርገው። ተፈጥሮ ወይም ደግሞ የሰው ልጅ የፈጠረው የሰው ልጅ እንዲህ ቢሆን ይሻላል ብሎ ያዘጋጀው ሳይሆን ጥንት አባቶቻችን የተገኘው ለእግዚአብሔር የቀረበለት ለኢየሱስ ክርስቶስ በሕፃንነቱ ለመጠየቅ የቀረበለት ነው። አንድም ወርቁ የቀረበለት ንጉሥ ነህና የንጉሶች ንጉሥ ሆነህ ሳለ የጌቶች ጌታ ሆነህ ሳለ በግርግም እንደ ተራሰው ተወለድክ ሲሉ ስለ ንግስን ነው ሲያስቡ፣ ስለ ንግስን ነው ለማስተማር ሲፈልጉ፣ ስለ ንግስን ነው ሲመሰክሩ ወርቅ አቀረቡለት። ለንግስን ነው እጣን አቀረቡለት። ሶስት ነገር ነው የቀረበለት፣ ወርቅ፣ እጣን፣ ከርቤ። እጣን አቀረቡለት ካህን ለመሆኑ፣ መድኃኒት ለመሆኑ እጣን አቀረቡለት። ሶስተኛው ደግሞ ስለዚህ ዕጣን የቀረበው ለምንድን ነው? ለክህነቱ ለመድኃኒቱም ካልን፣ ከርቤው ደግሞ ሶስተኛው መራራ ሞትን እንደሚቀበልና መሞቱን የምናስብበት ለሞቱ ከርቤ አቀረቡለት ይላል። ለወርቁ ንግስናውን፣ ዕጣን ለክህነቱ፣ ከርቤ ለሞቱ አቀረቡለት። ይህ ሲተነተን እጅግ ብዙ ነው፣ በእኛ አንደበት አይዘለቅም። ስለዚህ ይህን ያቀረቡለት የመጣበትን እየተናገሩ ንጉስ መሆኑን፣ ካህን መሆኑን፣ ሞት እንደሚጠብቀው፣ ሞትን ድል አድርጎ እንደሚነሳ ለማብሰር ለማስረጽ ወይም ደግሞ ለሰው ለማስረዳት ይህን ደበሩለት ይላል። የሚገርመው ነገር እነሆ ሰብአ ሰገል 2 ዓመት ነው የተጓዙት ኢየሱስ ክርስቶስ የተወለደበትን ቦታ ለማግኘት። ኮከብ እየመራቸው የሚታወቅ ታሪክ ስለሆነ አልገልጽላችሁም። 2 ዓመት የእግር ጉዞ ተጉዘው ኮከቡ እየመራቸው በኮከቡ አማካኝነት ኢየሱስ ክርስቶስ ከተማ ከተማ ሲገቡ እየተሰወራቸው፣ ከከተማ ሲወጡ ገጠር ገጠር ሲሄዱ እየታያቸው እየመራቸው ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ባለበት ቦታ እየመራ ይወስዳቸው ነበር። ታዲያ የሚገርመው ነገር 2 ዓመት የእግር ጉዞ የተጓዙበትን በ40 ቀን ተመልሰው ወደ ቤታቸው ገቡ ይላል። አነጻጽሩት።
የሁለት ዓመት መንገድ በአንድ ወር ከአስር ቀን መመለስ በስመ አብ የእግዚአብሔር ፍቃድ መሆኑን የእግዚአብሔር ቸርነት መሆኑን እግዚአብሔርን ብሎ የሚሰደር ሰው ለእግዚአብሔር ብሎ የሚተጋ ሰው ለእግዚአብሔር ብሎ ብዙ ነገር የሚያደርግ ሁሉ እንደዚህ በቀላሉ መልስ እንደሚያገኝ በቀላሉ ዋጋ እንደሚያገኝ በቀላሉ ተደስቶ እንደሚመለስ የሚነግረን ነው። ማቴዎስ 2:12ን ብታነቡት በሚገባ ዘርዝሮ አስቀምጦታል። ስለዚህ እኛም በመልካም መንገድ የምንሄድ ከሆነ እንደ ሰባ ሰገል በንጹህ ልቦና የምንሄድ ከሆነ እውነት እግዚአብሔርን ለማገልገል ከሆነ እውነት በእግዚአብሔር ቤት ለመኖር ከሆነ እውነት የእግዚአብሔርን ቃል ሰምተን ለመኖር ከሆነ እውነት በእምነት ለመኖር ከሆነ የምንፈልገው ሁሉ ይደረግልናል፣ ይፈጸምልናል። ቃሉ የሚለው እንዲህ ነው። በእውነት ብትራመዱ በእምነት ብትኖሩ መልሳችሁ በፍጥነት ታገኛላችሁ። ነገር ግን አመጣጣችሁ፣ ልመናችሁ፣ ጸሎታችሁ ዋጋ በወቅቱ የማያገኘው የምትለምኑት ልመና ከንቱ ስለሆነ ነው ይላል። ስለዚህ የምንለምነው ልመና፣ የምናቀርበው ጸሎት፣ የምናቀርበው መስዋዕት እውነተኛ ሊሆን ያስፈልጋል። በእምነት ልናቀርብ ያስፈልጋል ነው። ሰባ ሰገል ወይም የጥበብ ሰዎች የሁለት ዓመት ጉዟቸውን በአርባ ቀን ተመልሰው ዋጋ አግኝተው ተባርከው ተመልሰው ለዓለም ለማስተማር ዓለምን በኢየሱስ ክርስቶስ ለማሳወቅ ይህን አደረጉ ነው የሚለው። እንግዲህ ብዙ ታሪኩ ሄሮድስ ሰብአ ሰገል እርሱ ሕፃኑ የተወለደበትን ቦታ የት ቦታ እንደሆነ ጠይቀው እንዲያስረዱት ያለበት ቦታ እንዲነግሩት ጋብዞ እጅ መንሻ ሰጥቶ ደልሎ ነበር የላካቸው። እነሱ ግን የመጡበት ለእውነተኛው ንጉሥ ነውና በሌላ መንገድ የእግዚአብሔር መልአክ በሌላ መንገድ ተዘውረው እንዲሄዱ አንድም የእግዚአብሔርን ቃል ያላወቁ እንዲያሳውቁ በሄዱበት ቢመለሱ መጀመሪያ እያስተማሩ እየነገሩ የመጡበት ሁለተኛ ነው የሚሰማቸው። ነገር ግን ስሙ በዓለም ይሰማ ዘንድ ዝናው በዓለም ይሰማ ዘንድ በመጡበት ሳይመለሱ በሌላ ቦታ ተመልሰዋል። ለምንድን ነው በሌላ ቦታ የተመለሱት? ለማስተማር፣ ለማስገንዘብ፣ ያልተረዱት እንዲረዱ ለማስደረግ ነው። ቤተ ክርስቲያን ታቦት ሲያወጣ በወጣበት አይመለስም። ፊት ለፊታችን የምናከብረው የጥምቀት በዓል በወጣበት አይመለስም። በምስራቅ ከሄደ በምዕራብ ነው የሚመለሰው። በምዕራብ ከወጣ በምስራቅ ይመለሳል፣ ወይ በደቡብ ወይ በሰሜን እንጂ በሄደበቱ አይመለስም። ለምን? አካባቢውን እንዲባርክ፣ ያልተባረከውን እንዲባርክ፣ ያልተቀደሰውን እንዲቀድስ። ከሰብአ ሰገልም በዚሁ ነው የተማርነው። የሰባ ነገስታት ይህን አስተምረውናል። ከሰባ ነገስታት ከሶስቱ አንዱ ኢትዮጵያዊ እንደሆነ ደግሞ ይነገራል። ኢትዮጵያዊ እንደሆነ ከዛን ቀን ጀምሮ ኢትዮጵያ እየተባረከች፣ ኢትዮጵያ እየተቀደሰች፣ ኢትዮጵያ ወደ ክርስቶስ እየቀረበች ከዕለት ዕለት በመምጣቷ እንሆ ከዓለም በተለየ ሁኔታ አገራችን ምንም ጫና ቢበዛባት፣ ምንም በከራ ቢጫናት መከራውን ተሸክማ ጫናውን ተቆጣጥራ ጫናውን ጫና እንዳልወረደባት ቆጥራ እያገለገለች ፈጣሪዋን እያመሰገነች በይበልጥ እያመሰገነች በይበልጥ እግዚአብሔርን ስም እንዲጠራ እንዲዘከር በማድረግ በይበልጥ የጻድቃን የሰማዕታት ስም እንዲጠራ ሕዝቦቿም በእውቀታቸው የጸኑ የበረቱ የሆኑ ዘንድ እየሰራች ትገኛለች። እኛም ከአባቶቻችን የምንማረው በሃይማኖት መጽናት፣ ለክርስቶስ መገዛት፣ ለክርስቶስ ከመጨረሻው ድረስ እስከ መጨረሻው እቅታ ድረስ መታገል እንደሚያስፈልገን፣
ثلاثة جل لولا التامت يسوع كريستوس انفلق وار نروات جون تتو من منا جستات بيهونم عارفوا اتجولوا يلامة يتعفت يولو من كمت شلو نبر نجرجن تفكروا الله جو عندما علمن عندما مر لما ساوق ولتنيا مراسات جو تمرو إيه اللبت زمن كنتن دهونا يمي ربان دهونا جزيوين دهونا سلم يوكو كريستوس لما سلقو لتامتن ددكمو أيتنا إنياس يتولدون هزان إن جيتنا ما يتمن فلقو بيت هاينات من قد بنايو دستي لنا ويم دمو بيت نيو من قد بنيرنو من نايو كالن يروساليم مهل أيتبك بنا በኢየሩሳሌም ሂደን ኢየሱስ ክርስቶስ የተወለደበትን ቦታ ደርሰን መምጣት ብቻ አይደለም ባለንበት ሆነን እንደ ሰባ ሰገል እውነተኛውን ክርስቶስ መፈለግ በእምነት መጽናት በሃይማኖት መጽናት ምናልባት ብዙ ጊዜ የምንጠቀመው ቋንቋ ስለሆነ ብዙ ጊዜ የምንለው ቋንቋ ስለሆነ ሚዛን ላይ ሰጥ ይችላል የእግዚአብሔር ቃል ግን ሁል ጊዜ እንናገረው እንጂ አዲስ ነው ሁል ጊዜ እናወራው እንጂ አዲስ ነው ስለዚህ ይሄ ሰሞን ይሄ ልደት በዓል ሰማይና ምድር የታረቁበት መላእክት እግዚአብሔርን ያውቁበት አያውቁበትም ወይም ደግሞ አላወቁትም ማለት ሳይሆን እንሆ ከሰማይ ሰማያት መውረዱን አምላክ መወለዱን ሰው መሆኑን ሰውም አምላክ መሆኑን የታዩበት ሰማይና ምድር የታረቀበት መሆኑን የገለጹበት የተረዱበት ነው ስብሐት ለእግዚአብሔር ወሰላም በምትምረቱ ለሰ ለእግዚአብሔር ቤት በሰማይ ሰላም ሆነ ሰማይ እና ምድር ታረቁ በሰማይ ምርቅ ሆነ መላእክት ማመሰገኑ በምድርም ሰላም ሆነ የሰው ልጆች ሁሉ ለፈጣሪያቸው ምስጋና አቀረቡ እንሆ ያዳም የሞት ደብዳቤ ሊቀደር ትንሽ ጊዜ ቀረው የመዳን ቀን ቀረበ በማለት እግዚአብሔርን ያመሰገኑበት ታላቅ ሰሞን ነው ስለዚህ ይህ የልደት ቀን እኛም በየአመቱ የምናከብረው ለቤተሰቦቻችንም ሆነ ለልጆቻችን ለራሳችንም ከኢየሱስ ክርስቶስ የተቀበልነው መሆኑን የሰው ልጅ የፈጠረው አለመሆኑን ትዕዛዝ መሆኑን ከላይ የመጣ መሆኑን ከፈጣሪ የመጣ መሆኑን ማወቅ ይገባል። ስለዚህ ልደት ሁላችንም የምናውቀው ተወለደ ስንል እንደኔና እንደናንተ ዝም ብሎ ዘር ለማስቆጠር አይደለም አዳምን ለማዳን በ5500 ዘመን ተፈርዶበት የነበረውን አዳም ነፃ ያወጣው ዘንድ ከሰማያት ሰማያት ወርጄ ካንዲት ቅድስት ድንግል ተወልጄ አድንሃለሁ ባለው ቃል መሰረት ሊያድነው ሊፈታው ከስራቱ ሊያወጣው የተወለደበት ወቅት ነውና በረከቱ ረድኤቱ ጠባቂነቱ ማህሪነቱ ይቅርባይነቱ ከኛ ጋር ይሁን አምላከ ቅዱሳን እግዚአብሔር እኛ ከማናውቀው እርሱ ከሚያውቀው ፈተና ይሰውረን ለነገስተ ሳባ የተገለጸ ለኔና ለእናንተ የሚገለጽልን አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ መላእክት ከሰማይ ወርደው እንዳመሰገኑት ስብሐት ለእግዚአብሔር በሰማያት ወሰላም በምስምረቱ ለሰብ እያሉ እንዳመሰገኑት እኛም እንዲሁ ማመስገን ይገባል። የክብር ባለቤት በሰማያት እንደከበርክ እንዲሁም በምድር ክበር ሰላምን በምድር ለሰው ልጆች ይሁን በማለት አመስግነዋል። ይህም ብቻ አይደለም እረኞቹም መላእክት
በነገሯቸው መሰረት ወደ ቤተልሔም ሄደው ለሕፃኑ ለኢየሱስ ክርስቶስ ምስጋና በማቅረብና በመስገድ ብዙ አበርክተዋል፣ አመስግነዋል፣ እነሱም ተባርከዋል። አዎ፣ ስለዚህ እኛም በያለንበት ምስጋና በማቅረብ ሰብአ ሰገል ወይም የጥበብ ሰዎች ከሩቅ አገር ከምስራቅ ወደ ቤተልሔም መጥተው ለሕፃኑ ለኢየሱስ ክርስቶስ ሰግደውለታል፣ እጅ መንሻም አቅርበዋል። ይህን እጅ መንሻ ያቀረቡ እኔና እናንተን ለማስተማር ወደፊት ስግደት እንደሚገባው ወደፊት አምላክ መሆኑን ለማስረዳት ያቀረቡት መባና ስጦታ ስግደት ነው። እኛም ይህን በማየት በመገንዘብ አባቶቻችን ባስተማሩን መንገድ ነው እግዚአብሔርን ስሙን እየጠራን ምስጋና እያቀረብን እኛም እየተባረክን እንገኛለንና አምላከ ቅዱሳን አሁንም በእድሜያችን ላይ እድሜ ጨምሮ በዚህ ሰዓት ተገኝተን ስሙን እንድንጠራ ይፈቀድልን አምላክ። ክብርና ምስጋና ለስሙ ይሁን። ሕፃኑን ከእናቱ ከማርያም ጋር አዩት። ሕፃኑን ከእናቱ ከማርያም ጋር ያዩት ሰብአ ሰገል ናቸው፣ የጥበብ ሰዎች ናቸው። ከዚህ ሁሉ አንዱ ኢትዮጵያዊ ነው። ኢትዮጵያ እኮ ሰው ቢጠላት፣ ዓለም አቀፍ ቢጠላት፣ አውሮፓውያን ቢጠሏት እኮ እግዚአብሔር የወደዳት ናት። ክርስቶስ ከመወለዱ በፊት ስለ ክርስቶስ ታምንን ነበር። ክርስቶስ ከመወለዱ በፊት ስለ ክርስቶስ ሰብካለች። ክርስቶስ ከመወለዱ በፊት ስለ እግዚአብሔር ማንነት ጠንቅቃ የምታውቅ ሀገር ነች። ለዚህ ነው ዓለማት ስለ ድንግል ማርያም ዓለማት ስለ ኢትዮጵያ ኦርቶዶክስ ከፍታነት የሚመሰክሩት። ሕፃኑን ከእናቱ ከማርያም ጋር ካዩት መካከል አንዱ ኢትዮጵያዊ እንደሆነ መጽሐፍ ያስረዳልና አሁንም ከእናቱ ከማርያም ጋር እንድናየው በእምነት እንድንጸና ሕሊናችንን ቤተልሔም አድርገን በበረከት እንድንጎበኝ ሁላችን አዎ በአካል ባንሄድም ባለንበት ቦታ ሆነን በእምነት ጸንተን በፍቅር ኑሮን በሃይማኖት ጠንክረን ማየት እንችላለን እና አምላከ ቅዱሳን በያለንበት በሃይማኖት እንድንጸና ይርዳን። ሕፃኑን ከእናቱ ከማርያም ጋር አዩት ተብለው የተመሰከረላቸው ወይም ደግሞ ለእኛ እንዲህ ከርትሰው በወረቀት ያቆዩት አባቶቻችን ምስጋና ይድረሳቸው። ወድቀውም ሰግደውለታል። እኛም እንደነሱ ወድቀን እንሰግድለታለን፣ እናመልከዋለን፣ እንገዛለታለን። አምላክ ሰው ሆነ ሰው አምላክ ተብሎ የተነገረው ለዚህም ነውና እግዚአብሔር አምላካችን አሁንም በእድሜያችን ላይ እድሜ ጨምሮ እስከዚች ሰዓት ያደረሰን ክብርና ምስጋና ለእርሱ ይሁን። ቀሪው ዘመናችን የሰላም የጤና የፍቅር ያደርግልን፣ አገራችን በጽኑ ሰላም ይጠብቅልን። ወርቅና ዕጣን ከርቤ እንዳቀረቡለት እኛም የተቻለንን ከእምነት ከፍቅር ከዕጣን ከዘቢብ ከማስቀደሻው በምንችለው ሁሉ እንደ ሰብአ ሰገል አቅርበን እንድንባረክ እግዚአብሔር ይፍቀድልን። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ሕፃኑን ከእናቱ ከማርያም ጋር አዩት። አሜን። ይቆየን።